የአሜሪካንን መግለጫ ተከትሎ የግብጽ ድንፋታ ከምን የመጣ ነው? ጎበዝ የአድዋን ድል መታሰቢያ ባከበርንበት ማግስት በዛሬው ዕለት ከወደ ግብጽ የተሰማው ወሬ ልብም ያርድ ነው። ግብጽ በታላቁ ህዳሴ ግድብ ዙሪያ በኢትዮጵያ የሚደረጉ ማናቸውንም እንቅስቃሴዎች ለመመከት ዝግጁ መሆኗን ማስታወቋን አራም ኦንላይን የተሰኘው ድረገጽ ዘግቧል። እንደ ዘገባው ሀተታ ከሆነ የአባይ ወንዝን በተመለከተ ሀገራቸው የትኛውንም አማራጭ እንደምትጠቀምና ታሪካዊ ተጠቃሚነቷን እንደምታስቀጥል የግብጽ ፓርላማ ምክትል አፈ ጉባኤ አስጠንቅቀዋል። ብዙዎቻችን እንደምንረዳው ባሳለፍነው ሳምንት አሜሪካ ላይ ሊካሄድ በነበረው የሶስትዮሽ ድርድር ኢትዮጵያ ለመገኘቷን ተከትሎ ግብጽ ጉዳዩን በአሉታ እየተመለከተችው ትገኛለች። ኢትዮጵያ ግድቡን በተመለከተ ሰፊ ምክክር ማድረግና ብሔራዊ ጥቅሟን በዘላቂነት የሚያስጠብቅ አቋም መያዝ የሚያስችላት ሐሳብ ላይ መምከርን ማስቀደም ስላለባት በድርድሩ እንደማትሳተፍ መግለጧ ይታወሳል። ይህን ተከትሎም የግብጽ ፓርላማ ምክትል አፈ ጉባኤ ሱሊማን ዋድሃን ዛቻ የተሞላበት መልእክት አስተላልፈዋል። ምክትል አፈ ጉባኤው ይህንን ያሉት የግብጽ ውጭ ጉዳይና የመስኖ ሚኒስትሮች ኢትዮጵያ በድርድሩ ያልተገኘችው ድርድሩን ሆን ብላ ልታደናቅፍ ነው የሚል ሐሳብ ማሰራጨታቸውን ተከትሎ ነው። ባሳለፍነው አርብ ሊጠናቀቅ በነበረው ድርድር ሦስቱ አገራት በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ላይ የመጨረሻ ስምምነት ላይ ይደርሳሉ ተብሎ ታስቦ ነበር። ነገር ግን ኢትዮጵያ በጉዳዩ ላይ ሀገራዊ አቋም ለመያዝ አዲስ አበባ ላይ እያደረገች የነበረውን ውይይት ባለማጠናቀቋ በድርድሩ እንደማትገኝ ማሳወቋን ተከትሎ የታሰበው ሳይሆን ቀርቷል። በዚህም የተነሳ ግብጽ በጤናማ ድርድር ሽፋን እንደ አውሮፓውያን አቆጣጠር የ1929ና የ1959 የቅኝ ግዛት ውሎችን ለማስፈጸም የጓጓችለት በግድቡ የውሃ አሞላልና አለቃቀቅ ሽፋን የውሃ ድርሻ ላይ የልቧን ለማድረስ ያሰበችው ድርድር ፍጻሜ ሳያገኝ ቀርቷል። መጀመሪያ ላይ ታዛቢ በኋላም አደራዳሪ ስትባል የነበረችው አሜሪካ አርቃቂነት የቀረበው ሰነድም ሳይፈረም ቀርቷል። ይህም ግብጽን ብቻ ሳይሆን አሜሪካንም ቅር አሰኝቷል። ቅር ማሰኘት ብቻ አይደለም፣ አቋሟም ይፋ እንዲወጣባት አድርጓል። የኢትዮጵያ መንግስት ደግሞ ድርድሩን ጤናማና የኢትዮጵያን ሉዓላዊ መብት በማይዳፈር መልኩ ማስኬድ፣ ይህ ካልሆነ ግን ግድቡን ለማጠናቀቅና ለታሰበው ዓላማ ለመዋል የማንንም ፍቃድ ኢትዮጵያ እንደማትፈልግ ግልጽ አድርጋለች። ይህ ነው እንግዲህ የግብጽን ተደራዳሪ ሚኒስትሮቿንም ሆነ ምክትል አፈ ጉባኤዋን ያዙኝ ልቀቁኝ እያሰኛቸው የሚገኘው። በተለይም ምክትል አፈ ጉባኤው የኢትዮጵያን በውሃ ሀብቷ የመጠቀም መብት ገደል የከተተ የሚመስል ንግግር ነው ያደረጉት። ግብጽ በዓለም አቀፍ የውሃ አጠቃቀም ስምምነቶች መሠረት ያገኘችውንና በአባይ ወንዝ ላይ ያላትን ታሪካዊ መብት ላለማጣት ሁሉንም አማራጮች ለመጠቀም ዝግጁ ናት። ግብጽ ብቻዋን አይደለችም ብለዋል ሱሊማን ዋድሃን። ከግብጽ ጎን እነማን እንደተሰለፉ በግልጽ ባይናገሩም ኢትዮጵያ በድርድሩ ያልተገኘችው በየትኛውም መንገድ ሂደቱ እንዲራዘምና የግድቡን ግንባታ ለማጠናቀቅ የሚያስችላትን ጊዜ ለመግዛት ነው ሲሉም ትችት ሰንዝረዋል። በዛቻ የተሞላው ንግግራቸውም ግብጽ በዚህ ጉዳይ ላይ ብቻዋን እንዳልሆነችና ጥቅሟን ለማስጠበቅ የትኛውንም አማራጭ እንደምትጠቀም አስታውቀዋል። የኢትዮጵያ የዘርፉ ምሁራንና የረጅም ጊዜያት ተደራዳሪዎች እንዳሉት ደግሞ ኢትዮጵያ በውሃው የመጠቀም ታሪካዊና ሕጋዊ መብቷን የሚያሳጣት ድርድርም ስምምነትም ማድረግ የለባትም። አሁን ግብጽ የጀመረችው አካሄድም የአባይ ወንዝን በፍትሐዊነት የመጠቀም ውሃ አሞላልና አለቃቀቅ ላይ ሳይሆን የውሃ ክፍፍል ላይ ያተኮረ አለፍ ሲልም ኢትዮጵያ በአባይ ወንዝ እንዳትጠቀም የሚያደርግ ነው። ምክንያቱም አቋሟ የውሃውን ተፈጥሯዊ ፍሰት በጠበቀ መልኩ ይለቀቅልኝ የሚል በመሆኑ ነው። ግራም ነፈሰ ቀኝ ይህ የግድቡ ጉዳይና በቀጣይ ሊያስከትል የሚችለው መዘዝ ቀላል እንደማይሆን ይታመናል። በተለይ የአሜሪካ የገንዘብ ሚኒስቴር ከትናንት በስቲያ ያወጣውን መግለጫ ተከትሎ ግብጽ ሁሉንም አማራጮች ለመጠቀም ዝግጁ ነኝ ማለቷ የዛቸው አንድምታ ምን እንደሆነ ግልጽ ነው። እናም ይህ ጉዳይ በዲፕሎማሲው መስክ በቅጡ መያዝ ያለበት ይመስላል። የኢሳቱ ጋዜጠኛ ፋሲል ዓለም የአሜሪካ የገንዘብ ሚኒስቴር ያወጣውን መግለጫ ላይ ተንተርሶ የኢትዮጵያ መንግስትና ተደራዳሪው ቡድን መውሰድ ስለሚገባው ጥንቃቄና እርምጃ የራሱን አተያይና ምክረ ሐሳብ እንዲህ ሲል በፌስቡክ ገጹ አጋርቷል። የአሜሪካ የገንዘብ ሚኒስቴር ባወጣው መግለጫ ለኢትዮጵያ ሦስት ማሳሰቢያዎችን ሰጥቷል። አንደኛው ኢትዮጵያ በፍጥነት አቋሟን ታሳውቅ የሚል ነው። ሌላው ሦስቱ አገራት ስምምነት ላይ ሳይደርሱ ግድቡን የመሙላት ሥራ እንዳይጀመር የሚጠይቅ ነው። ሦስተኛው ደግሞ የግድቡ ጥራት ዓለም አቀፋዊ ደረጃውን መጠበቁን ማረጋገጥ ያስፈልጋል የሚል ነው።
የግድቡ አሞላል ዋናው የልዩነት መነሻ የነበረ ቢሆንም አሁን ደግሞ የጥራት ጉዳይ ተጨማሪ አጀንዳ ሆኖ ቀርቧል። ሁለቱ ቅድመ ሁኔታዎች ኢትዮጵያ በሐምሌ ወር ውሃ መሙላት እንዳትጀምር የቀረቡ ማስጠንቀቂያዎች ናቸው። የአሜሪካ መንግስት መግለጫ ኢትዮጵያውያንን ከያቅጣጫው ማበሳጨቱ የሚገርም አይደለም። የአድዋ ድል ወራሽ የሆነና ለፍትህ የታገለ ህዝብ እንዲህ አይነት ነገር ሲሰማ እምቢኝ ብሎ በአንድነት እንደሚነሳ ድሮም የሚጠበቅ ነው። ኢትዮጵያ በምዕራባውያን ሀገራት ስትከዳ ይህ የመጀመሪያ አይደለም። በአጼ ዮሐንስ ዘመን በአድዋ ስምምነት፣ በአጼ ምኒልክ ዘመን በውጫሌ፣ በአጼ ኃይለ ሥላሴ ዘመን በስትራዛ ስምምነት በ1928 ዓ.ም በሊግ ኦፍ ኔሽን እና በሌሎች በርካታ አጋጣሚዎች ስትካዳ አይተናል። ፈረንሳይ፣ ጣሊያን፣ እንግሊዝና አሜሪካ በተደጋጋሚ ቁማር ተጫውተውብናል። ስናምናቸው ከርተውናል። ስንቀርባቸው ርቀውናል። ስንርቃቸው ቀርበውናል። የአሜሪካን መግለጫ አስገራሚ የሚያደርገው አውሮፓውያን እንደሚሉት የዲፕሎማሲ ጥበብ የጎደለውና ሁሉንም ነገር በማስፈራራት ብቻ ለማስፈጸም የቀረበ መሆኑ ነው። አሜሪካ መጀመሪያ ታዛቢ ነኝ አለች፣ ቀጠለችና አደራዳሪ ነኝ አለች፣ በመጨረሻም ዳኛ ነኝ ብላ ትዕዛዝ አስተላለፈች። ይህ የዓለም አቀፍና የድርድር መርሆችን የሚጥስ ትልቅ ስህተት ነው። አንድ ታዛቢ አገር ሚናውን ወደ አደራዳሪነት ወይም ዳኝነት ደረጃ ከፍ ለማድረግ የተደራዳሪዎቹን ሙሉ ዕውቅና ማግኘት አለበት። ኢትዮጵያ ይህን ዕውቅና ለአሜሪካ አልሰጠችም። በድርድር ተሳተፍክ ማለት ተስማማ ማለት አይደለም። አንድ ስምምነት ዓለም አቀፋዊ ተቀባይነት እንዲያገኝ ከተፈለገ መሟላት ያለባቸው ብዙ ቅድመ ሁኔታዎች አሉ። በኢትዮጵያ ደረጃ ፓርላማው አጽድቆት ስምምነቱን ለተባበሩት መንግስታት ድርጅትና ለሌሎችም የሚመለከታቸው አካላት ሁሉ ሳይገልጽ አሳሪ ሕግ መሆን አይችልም። የአሜሪካ መንግስት ኢትዮጵያ ድርድሩን በማጓተት ስራውን በፍጥነት ጨርሳ የውሃ ሙሌት በመጀመር የድርድሩን አካሄድ ለመለወጥ የነደፈችውን ስትራቴጂ እንዳወቀ ግልጽ ነው። ለዚህ ደግሞ እኛም የተለያዩ የዓለም ሚዲያዎችን እየጋበዝን ግንባታው ይህን ያህል በመቶ ደርሷል፣ በዚህን ጊዜ ውሃውን እንሞላለን እያልን የምንሰጠው መግለጫ አስተዋጽኦ ያደረገ ይመስለኛል። ምንም እንኳንና አሜሪካ በሳተላይትና በመሳሰሉት መንገዶች ስለ ግድቡ ሁኔታ በቂ መረጃ እንደሚሰበስቡ ቢታወቅም የውጭ ጋዜጠኛ እየላኩ ስለ ግንባታው ሂደት መረጃ መስጠት በሌላው ወገን ላይ ጭንቀትን፣ በራሳችን ላይ ደግሞ ጫና መፍጠራችን መሆኑ ልብ ልንለው ይገባል። ወሬውን ቀንሶ ስራውን ማጠናከር ይገባ ነበር። አሁንም አልረፈደም። የአሜሪካ መንግስት ቢያንስ በሶስት ወይም በአራት መንገዶች ጫና ሊፈጥር ይችላል። ከቀላል ወደ ከባድ ላስቀምጣቸው። አንደኛ፣ የዓለም ባንክና የዓለም የገንዘብ ድርጅቶች IMF እና የአረብ አገራት ለኢትዮጵያ የሚሰጡትን ብድርና እርዳታ እንዲያዘገዩ ጫና ይፈጥራል። ይህ ደግሞ በአገራችን የኑሮ ውድነቱን ያባብሰዋል፣ የገንዘብ ግሽበትም ሊያስከትል ይችላል። መንግስትም ገበያውን ለማረጋጋት ከፍተኛ ፈተና ሊገጥመው ይችላል። ይህን ለመቋቋም የተለያዩ መንገዶችን ማሰብ ይፈልጋል። ሁለተኛ፣ ከወታደራዊ ግንኙነቶች በመለስ ያሉ የእርዳታ ስምምነቶችን ሊያቋርጡ ይችላሉ። ወታደራዊ ግንኙነትን ማቋረጥ ከአልሸባብና በአካባቢው ካለው ጂኦፖለቲካዊ ሁኔታ ጋር የሚኖረውን ጉዳት የሚገነዘበው የአሜሪካ መንግስት ከዚህ በመለስ ያሉ ጫና መፍጠሪያ መንገዶችን እንደሚጠቀም ግልጽ ነው። ሶስተኛ፣ ግብፅ የጦርነት ዝግጅት እንድታደርግ መገፋፋትና በዓለም ህዝብ ዘንድ ጭንቀት እንዲፈጠር ማድረግም ሌላው ስትራቴጂ ነው። ከዚህ በኋላ ብዙ ጦርነት ነክ ዜናዎችን እንሰማለን። የዓለም ታላላቅ ሚዲያዎችም ጦርነት ሊነሳ ነው እያሉ ያራግቡታል። ኢትዮጵያውያንም በስሜት ትሞክረን እያሉ መልስ ይሰጣሉ። ይህም በመጠቀም አሜሪካ ጉዳዩ በጸጥታው ምክር ቤት እንዲታይ ልታደርግ ትችላለች። በምክር ቤቱ ያላትን ኃይል ተጠቅማ ኢትዮጵያ ከግብፅ ጋር ስምምነት እንድትደርስ፣ ስምምነት ላይ ሳትደርስ ውሃ እንዳትሞላ በማስወሰን ፍላጎቷን እውን ልታደርግ ትችላለች። እንዲህ አይነት ውሳኔ ከተወሰነ ኢትዮጵያ በግል የቻይናን፣ ሩሲያንና የአውሮፓ ህብረትን ድጋፍ ለማግኘት የምታደርገው ጥረት ይሰናከላል። በግብፅ በኩል ለሚጎሰመው የጦርነት ነጋሪት ቦታ ባለመስጠት ይህንን ስትራቴጂ ማክሸፍ ይቻላል። አራተኛ፣ የመጨረሻው አማራጭ ለግብፅ ግድብ ማፍረሻ መሳሪያዎችን በመስጠት ግድቡ በኃይል እንዲመታና እንዲጓተት ማድረግ ነው። ለዚህ ጥሩ ወታደራዊ ዝግጅት ማድረግ ያስፈልጋል። የኢትዮጵያ የዲፕሎማሲ ጥረት ከዚህ ቀደም እንደገለጽኩት የሞራል የበላይነትን በማግኘት ላይ መመስረት አለበት።
በዚህ በኩል የመንግስትና የህዝብ ዲፕሎማሲን እንዲሁም የኢትዮጵያን የኑሮ ሁኔታም ያሳዩ ፊልሞችን ያዘጋጁ ያለም ህዝብ እንዲያውቅ ማድረግ ይገባል። አጼ ኃይለ ሥላሴ ሊግ ኦፍ ኔሽን ላይ ቀርበው ሲናገሩ ያለም ህዝብ ባንድ ተገልብጦ ከጎናችን መቆሙን ያስታውሳል። የነ ሲቪሊያ ፓንክረስ ታሪክ ለዚህ አስረጅ ነው። ከዚህ በተጨማሪ የአሜሪካን ህዝብና የትራምፕን ተቃዋሚዎች ስሜት ለመያዝ መሞከር አስፈላጊ ነው። ከሁሉም በላይ ወጋ ጥባቂዎች ወደሚፈልጉት ሞት ለአሜሪካ አይነት ፖለቲካ እንዳንገባ መፈክሮቻችንና መልእክቶቻችንን ከስሜት የራቁ መሆናቸውን ማረጋገጥ ይገባናል። የአሜሪካ መንግስት ከኢትዮጵያ ፈጣን ምላሽ ይጠብቃል። አንዳንዶች እንደሚመክሩት ኢትዮጵያ ከድርድሩ ወጥቻለሁ የሚል የልጅ መልስ መስጠት አይገባትም። እንደ አይነቱ መልስ ጉዳዩ ወደ ተባበሩት መንግስታት ድርጅት እንዲሄድ መንገድ የሚከፍት ብቻ ሳይሆን በሂደት ከጎናችን እንዲቆሙ ምንፈልጋቸውን ወዳጅ አገራትንም የሚያሳጣ ነው። ኢትዮጵያ በውስጥና በውጪ ያለባትን ጫና ማስረዳት፣ የድርድሩን እጸጾች በማሳየት እነዚህ ነገሮች ካልተስተካከሉ አልፈርምም በማለት አቋሟን በስፍራው ተገኝታ ግልጽ ማድረግ ይገባታል። ድርድሩን እነሱ እስካላቋረጡት ድረስ እኛ በግላችን እናቋርጠዋለን ብለን መናገር አይገባንም። ተጨማሪ ሀገራት በድርድሩ እንዲሳተፉ ሐሳብ በማቅረብ የአሜሪካን ጉልበት መቀነስ ብቻ ሳይሆን ጊዜ ለመግዛትም ይጠቅመናልና ቻይና፣ ሩሲያና የአውሮፓ ህብረትና የተባበሩት መንግስታት ድርጅትም በታዛቢነት እንዲገባ ሐሳብ ማቅረብ አንድ አማራጭ ነው። በዲፕሎማሲውና በአገር ውስጥ መሰራት ያለባቸውን ስራዎች ሁሉ በእቅድና በሚስጥር መስራት አለብን። በዚህ ጉዳይ ላይ እንደ አገር በአንድ ልብ ከተነሳን ማንንም አያሸንፈንም። አንድነት፣ ጥበብና ዲፕሎማሲ አሸናፊዎች ያደርጉናል ሲል የኢሳቱ ጋዜጣ ፋሲሊየን ያለም ምክረ ሐሳቡን ደምድሟል። ይህ በእንዲህ ያለ የኢትዮጵያ መንግስት የታላቁ ህዳሴ ግድብ የውሃ አሞላልና አለቃቀን የተመለከተ ሰነድ አዘጋጅቶ ለድርድር እንደሚያቀርብ ተሰምቷል። ሪፖርተር ጋዜጣ በትላንት እትሙ አንድ ለጉዳዩ ቅርበት ያላቸው ምንጭ እንደገለጹት በአሜሪካና በዓለም ባንክ አመቻችነት የግድቡን የውሃ አሞላልና አለቃቀቅን በተመለከተ ሲደረግ የቆየው ድርድር ውጤት የኢትዮጵያን ጥቅም የሚጎዳ በመሆኑ የኢትዮጵያ ተደራዳሪ ቡድን የአገሪቱን ሉዓላዊነትና ጥቅም የሚያስከብር የድርድር ሰነድ እንዲያዘጋጅ በመንግስት አዞ ሰነዱን በማዘጋጀት ላይ እንደሚገኝ ጠቁመዋል ሲል ዘግቧል። ከተደራዳሪ ቡድኑ በተጨማሪ የጠቅላይ አቃቤ ህግ፣ የዓለም አቀፍ ህግ ስምምነት ባለሙያዎች፣ ከጉዳዩ ጋር ግንኙነት ያላቸው የውጭ ጉዳይ ሚኒስቴር ባለሙያዎች፣ ከተለያዩ የአገር ውስጥና የውጭ ዩኒቨርሲቲዎች የተውጣጡ ኢትዮጵያውያን ባለሙያዎች ሰነዱን በማዘጋጀት ሂደት ላይ ሌት ተቀን እየሰሩ እንደሚገኙ ማረጋገጥ ተችሏል። ኢትዮጵያ የግድቡ ባለቤትና በግዛቷ ውስጥ የሚገኝ እንደመሆኑ መጠን እንዴት መሞላት አለበት የሚለውን ጉዳይ ባለም አቀፍ ድንበር ተሻጋሪ ወንዞች አጠቃቀም መርሆን መሰረት በማድረግ ለታችኞቹ አገሮች ማሳወቅ፣ አገሮቹ ሊያነሱ የሚችሉ ስጋትን ባለም አቀፍ መርሆች ውስጥ የሚወድቅ ከሆነ ለማካተት ድርድር እንደሚደረግበት ያሳወቁት እኚሁ የሪፖርተር ምንጭ በዚህ አግባብ ሰነዱን የማዘጋጀት ስራ በማፋጠን ላይ መሆኑን አስረድተዋል። የሰነዱ ዝግጅት ሲጠናቀቅ በአጭር ጊዜ ውስጥ ለግብጽና ለሱዳን እንደሚላክ ገልጸዋል። እናም ሐሳባችንን ጠቅላላ ስናደርገው የኢትዮጵያ መንግስት የታላቁ ህዳሴ ግድብ የውሃ አሞላልና አለቃቀን የተመለከተ ሰነድ አዘጋጅቶ ለግብጽና ለሱዳን ድርድር አቅርቦ አዎንታዊ ምላሽ ካገኘ እሰየው ነው። ጥያቄው ካላገኘስም የሚለው ነው። በተለይ የግብጽ ፓርላማ ምክትል አፈ ጉባኤ ሱሊማን ዋድሃን በዛሬው ዕለት ዛቻ የተሞላበት መልእክት ማስተላለፋቸውን ስንሰማ ደግሞ የሰነዱ መላክ ምን ፋይዳ ይኖረዋል የሚል ጥያቄ የሚያስነሳል። ለማንኛውም ጊዜ ደጉ ሁሉንም ነገር ያሳየናልና መጠበቅ ነው። እንግዲህ ይሄው ነው አበቃው።